ህጻናት ከራሳቸው አንደበትም እስከዛሬ ሲነግሩን ነበር። እኔ ምንድነው የጠየኳት፣ እዛ የነበረችበት አካባቢ የነበረው የማህበረሰብ አመለካከት በጦርነቱ ዙሪያ ምንድን ነው፣ እናቶች ምን ይላሉ፣ አባቶች ምን ይላሉ አልኳት። ያው ብዙ ጊዜ በጸሎት ነው እግዚአብሔር እንዲረዳ ይጸልያሉ፣ ፈጣሪ እርዳን ይላሉ። ነገር ግን በቅርብ እኔ አካባቢ የነበሩ ሴቶች ግን በጣም በጉዳዩ ላይ በጣም ከማዘናቸው የተነሳ ቃል በቃል ያለችኝ ማለት ነው፣ ይሄ መናጤ ደብረ ጽዮን እኮ ነው ለዚህ ሁሉ ጣጣ የዳረገን። ምን ልናገኝ እንችላለን? እዛ ያየነው ወይም የምናየው ነገር ምን ሊሆን ይችላል ብለን ያሰብነው ነገር እንደ ሰው የሆነ ግምት ሊኖረን ይችላል። ግን ሄደህ የምታየው ነገር ደግሞ የበለጠ ታዝናለህ። የህፃናቶቹን እድሜ፣ ሁኔታ፣ አስተዳደግ እኛ እንግዲህ በተለያየ ጊዜ ስለ ምርኮኛ የሚሆን ስለ የትግራይ ህዝብ ስናወራ በአካልም ከምናውቀው በቅርባችንም ከነበረው የማህበረሰብ የኑሮ ሁኔታ አንጻር ነው የምናወራው ብዙ ጊዜና ጦርነት ውስጥ የገቡ ህጻናት ታሪክ ግን በህይወቴ እኔ እንደዚህ አጋጥሞኝም ስለማያውቅ ሳስበውም ይሄ ይሆናል ብዬ አስቤም አላውቅም። ና ሄጅ ያየሁት ነገር ልጆቹ ላይ ገና ሲያዩን እናቱ ከውጭ ስትገባ የሚናፍቅ ህፃን የለም። አንድ ጊዜ የሆነ በሆነ ምክንያት ይለያይና ልጅ ካሁን መጣች እናቴ ብሎ የሚያስብ ፊት የምናውቀው በጉጉት በናፍቆት የሚጠብቅ ፊት ነው ህጻናቶቹ ላይ ያየሁትና ያው የሚገርመው ደግሞ እነዛ ያገኘናቸው ህጻናት ልጫወት ብለው ወጥተው አንዳንድ ነገር እንዲያግዟቸው ጠርተዋቸው ጭነው ያመጧቸው ናቸው። ሳያስቡት ድንገት ኳስ ሊጫወት ወጣ። ከዛ ደግሞ ሬሽን እና አጫጩንም ብለው ወሰዷቸው። ሬሽኑን ከጫኑ በኋላ ደግሞ ራሳቸውንም ጭነው አመጧቸው እና ልጅ እንደወጣ እናት የት እንደሄደ ታውቃለች፣ ግን የት እንደተወሰደ የማታውቅበት ስሜት ነው። እና እኔ መጀመሪያ ያየሁት ልጅ ላይ ያነበብኩት ነገር ራሱ እዚህ ቦታ ላይ ከመገኘቱ በላይ እናቱ የት እንደሄደ አለማወቋ ራሱ የሚያመው ልጅ ነው ፊቱ ላይ ያነበብኩበት ነገርና እንዳልኩት ትንሽ ከባድ ነው። ይሄ ልጅህ መሆኑ ብቻ አይደለም የሚያሳዝነው፣ እዛ ቦታ ላይ ሄደን ያየነው ፊት ራሱ ማየት ሰው በመሆንህ ብቻ አይተ የምታዝንባቸው አይነት ልጆች ናቸው። ስለ ሴቶቹም የሰማነው ያየነው ነገር ያወራናቸው ነገር ግዳጅ ነው ፅና ተሰውሲና ወላ እዛ ሕጂ ሓደሽ ተሰልጢኖም ዘለዉ ግዳጅ የመፅኦም ኩሉ ንና ግዳጅ ስልፀና ምክንያት ካብ ታይ ዝበሃል ኣይንጋደድልን ኢልና ወለድና ዘይፈልጡ ሓትና ዘይፈልጡ ወላ ኣነ ደበይ ስለ ብዙሕ ኣይፈልጥ ኣበይ ከም ዘለዉ። እኔ ማስተላለፍ የምፈልገው ከዚ በኋላ እንዳይወጡ ነው፣ በእኛ ይብቃ ነው ምለው። ምስ መኔና ንበኣስ ልብል ነገር ምስ መኔና ኮይናት ንገጥም ልብል ሕቶታት የቕርብ ዶ ብሃመይ ይገልፆ ስቲ ተሓሳብ ኣረድእኒ ምስ ጠብያ ምስ ኣምሓራ ክልል ምስ ኤርትራ ክልል ተዋዲድና ንዋጋ ዝበሉ ምስ ኤርትራ ምስ ኢትዮጵያ ህዝቢ ምስ ኣምሓራ ተዋሊድና ኢና እዩ ይ ነይሩ መልሶም ካብዚ መልሶም ማታያቃ ትጋደሉ ይምር እንግዲህ ከታዳጊ እድሜ ጀምሮ ያሉ አዛውንቶች ሳይቀሩ ለዚህ ለጦርነት በማገድ እንግዲህ ይኸው እንደምትመለከቱት እነዚህ አዛውንቶች እጃቸውን ሰጥተዋል። እነዛ አዛውንቶች ግን እዛ ቀበሮ እንትን መቀሌ ጉድጓድ ሆነው እነዚህን ሰዎች ለእሳት ይዳርጋሉ ያሉት እንግዲህ በከፊል ይህንን ይመስላሉ። ክቡራን ስለ ሀገር ተመልካቾቻችን፣ እንግዲህ አሁንም በምርኮኞች ካምፕ ነው ያለ ነው። እዚህ ጋር እንግዲህ የምታያቸው ወጣቶች መካከል ብዙዎቹን አየናቸው። የነጀነራል ጻድቃን ልጆች የሉም፣ የነስዬ ልጆች የሉም። አሜሪካን ሀገር ሆነው ግፋ በለው ብለው ለጦርነት ገንዘብ የሚያዋጡ ወጣቱን እያስጨረሱ ያሉ የትግራይ ወጣት አንዳቸውም ዘመዶቻቸው እዚህ ውስጥ የሉም፣ ልጆቻቸው የሉም። የነ ታደሰ ወረደ ልጆች ፈልጌ ያጠኋቸው፣ የነ ምግበል ልጆች ፈልጌ ያጠኋቸው፣ የነ ደብረ ጽዮን ልጆች የሉም፣ የነ ብርሃነ ገብረ ክርስቶስ ልጆች የሉም፣ የነ ስብሐት ልጆች የሉም። የጥቂት ባለስልጣናት፣ የጥቂት ሌቦች፣ የጥቂት ወንበዴዎች፣ የጥቂት ሽፍቶች ስሜትና ፍላጎት ማሟያ ማስፈጸሚያ ለመሆን እነዚህ የድሃ የትግራይ ልጆችን ለጦርነት ማግደዋቸዋል። በምን? በአስገዳጅነት። ዛሬ ከህይወት ተርፎ እጃቸውን ሰጥተዋል። ብዙዎች አልቀዋል።
የጦርነቱ አስከፊ የነን ይመስላል። እዚህ ጦርነት መካከል ካገኘናቸው ወጣቶች ከ13 እስከ 68 አመት እድሜ አዛውንት ድረሳሉበት። በጣም የሚገርመው አንዲት ሴት ወጣት ያገኘኋት ያለችኝ የ15 አመት ልጅ መሳሪያ ሳይኖራት እሷና ቢጤዎቿ ወደ ጦርነት እንዲገቡ አድርገዋቸዋል። ወደፊት ሂዱ ይላሉ፣ ከኋላ መሳሪያ አስገድዷቸው ነበር። የጦርነቱ አስከፊ ገጽታ ይሄንን ያዘው። ስለዚህ ከእንግዲህ የትግራይ ወጣት በቃ መሞት የለብም። ተመልሰናል ተመልካቾቻችን። እንግዲህ እንደ ተመለከታችሁት ነው ምን ያህል ሴራ እንኳን ማለት ይከብዳል ምን ያህል የወንብድና ተግባር እየተፈጸመ እንደሆነ በትግራይ ህዝብ ላይ ያየንበት ሁኔታዎችን ማየት እንችላለን። እንደው እኔ ግን አሁንም ገና ቅድም አልገለጽ ነው ብዬ ስላሰብኩ ነው ከቪዲዮ በኋላ ብዙ አንጀት የሚበሉ ውስጥ የሚረብሹ ነገሮች አሉ። በተለይ የህፃኗ ልጅ አይተን ከሆነ ማለት ነው። እና እንደው እስኪ የተወሰነ ነገር በሉ። አረ ህጣኗን ያው ብዙ በትግርኛ ለማናገር የሞከርኩት እኔ ነኝ። ሄዋን መኳንንት ነው የምትባለው። ሄዋን መኳንንት የ13 ዓመት ልጅ ናት። ሶስተኛ ክፍል ትምህርቷን ያቋረጠች ህጻን ማለት ነው። እና አባቷ የጎንደር ተወላጅ ነው። እና ልክ መከላከያ ወደ ትግራይ ሲገባ የመከላከያ አባልም ነው አባቷ። እና አባቷን ፍለጋ ወይም አባቷን ጥየቃ ከመከላከያ አባላት ጋር ትገናኝ ነበረ የአባቷን መረጃ እንዲሰጧት። እና የተወሰኑ ሰዎች አባቷ መቀሌ አካባቢ ሊኖር እንደሚችል ስለነገሯት ከዛም አጠያይቀው መልስ ይዘውላትም የሚመጡ ሰዎች እንደላኩላት ስለነገሯት የማይጸብሪ ልጅ ናት። ማይጸብሪ ማለት ሽሬ አካባቢ እና እዛ አካባቢ ከነበሩ የመከላከያ ሰራዊት አባላት ጋር ይህን መረጃ በመቀባበል ትታይ ነበር። እና እዛ አካባቢ ያሉ ሴት ካድሬዎች ደግሞ ይከታተሏት ነበር። እናም ከመከላከያ ክልሉን ለቆ ሲወጣ ተይዛ እንድትታሰር ተደረገ። የ13 ዓመት ልጅ ናት። ይህን ድርጊት ስትፈጽም የነበረው ለመከላከያ መረጃ ስታቀብል ስለነበር ነው በሚል ክስ ነው የታሰረችው። እና ከዛ ይቅርታ ጠይቃ እንድትወጣ ተደረገ። ነገር ግን ይቅርታ የምታደርገው ወይም የሚደረግላት ወደ ግንባር ለመዝመት ስልጠና ለመግባት ፈቃደኛ መሆኗ ካረጋገጠች በኋላ እንደሆነ ይነገራታል። እሷም ፈቃደኛ ትሆናለች። ያው ለመከላከያ ግን ምንም መረጃ የማቀበል ስራ ላይ እንዳልነበረች አባቷን ትጠይቅ እንደነበር አስረድታለች። ከዛም በኋላ ነው እንግዲህ ግንባር ለመዝመት ስልጠና ውስጥ እንድትገባ የተገደደችው። እናም ገባች። በሁለተኛው ቀን ጠፋች፣ ከማሰልጠኛ ጣቢያው ማለት ነው። ድጋሚ ተያዘች። ከተያዘች በኋላ የመጨረሻው የተሰጣት እድል ከዚህ በኋላ ካመለጠች ውሳኔውን ራሷ እንድትናገር ተጠየቀች። የሞት ፍርድ ይፈረድብኝ እንድትል ፈረመች ማለት ነው። ፈርማ ተመልሳ ወደ ማሰልጠኛው ገባች። አንድ ወር የስልጠና ጊዜ ቆይታ ወደ ባቲ አታውቀውም ስሙን ባይዘወይ ሌላ ነው ትርጉሙ የምታወራበት ቃልና ወደ ባቲ ጭነው አምጥተው አራገፉን ነው የምትለው። ምንም አይነት የመሳሪያ ትጥቅ የለም። የተነገራቸውም ነገር ግዳጅ ነው ቃሉ። ግዳጅ ጦርነት ነው፣ ግዳጅ ልማት ነው፣ አያውቁትም። ብቻ ግዳጅ ተብለው አብረዋት የመጡት ልጆችም ስልጠናው ላይ የነበሩ ህጻናትም ግዳጅ በሚል ቋንቋ እንደመጡ ምንም አይነት የመሳሪያ ትጥቅ ሳይዙ ባቲ መጥተው ተራገፉ። ባቲ እንደገቡ ጀምሮ የጦርነት ድምጽ ይሰማል። ያኔ ቤት አካባቢ የጦርነት ድምጽ የማን ሊሆን ይችላል ብላ በገመተችበት ሁኔታ የመከላከያ አካባቢ እዚያ አካባቢ ሊኖሩ ይችላሉ ብላ ቀጥታ በገባች ሜቢ በሁለተኛው ቀን ሊሆን ይችላል ጠፍታ ለመከላከያ እጇን ሰጠች። በሚገርም ሁኔታ እጅ መስጠትና መማረክ አልገባትም ልዩነቱ ራሱ። እጅ ተማርከሽ የሚለው ቃል እጅን ስትሰጪ ስላት እኔ አይ ለመከላከያ እኮ ራሴ ነኝ የሄድኩት ወደ መከላከያ እኮ ራሴ ነኝ የሄድኩት እኮ ወደ መከላከያ ስቴጅ እኮ ተማርኬ ሳይሆን እጄን ሰጥቼ ነው። በቃ ይሄ ወታደራዊ ቋንቋውን አይደለም ጭራሽ መግለጽ የምትፈልግበት ሀሳቡ እንኳን በአግባቡ መግለጽ ማትችል ልጅ ናት። ነገር ግን ብዙ ጊዜ ደጋግሜ የጠየቅኳት ነገር
ይሄኛው ታሪክ ብዙ አውርተናል። ብዙ ወጣቶች ወይም ህፃናት ከራሳቸው አንደበትም እስከዛሬ ሲነግሩን ነበር። እኔ ምንድነው የጠየቅኳት እዛ የነበረችበት አካባቢ የነበረው የማህበረሰብ አመለካከት በጦርነቱ ዙሪያ ምንድነው? እናቶች ምን ይላሉ? አባቶች ምን ይላሉ? አልኳት። ያው ብዙ ጊዜ በጸሎት ነው እግዚአብሔር እንዲረዳ ይጸልያሉ፣ ፈጣሪ እርዳን ይላሉ። ነገር ግን በቅርብ እኔ አካባቢ የነበሩ ሴቶች ግን በጣም በጉዳዩ ላይ በጣም ከማዘናቸው የተነሳ ቃል በቃል ያለችኝ ማለት ነው፣ ይሄ መናጤ ደብረ ጽዮን እኮ ነው ለዚህ ሁሉ ጣጣ የዳረገን። እሱ የሰላም ጥያቄ ሲቀርብለት ፈቃደኛ ቢሆን ኖሮ እዚህ ሁሉ ጣጣ ውስጥ ገብተን ልጆቻችን አያልቁም ነበር፣ እዚህ ጦርነት ውስጥ አንገባም ነበር የሚል ምሬት ነው ወላጆች በኩል ወላጆች ጋር ያለው። በተመሳሳይ አብሮሽ የሰለጠኑ ልጆች ምን ይላሉ? ምን ይሉ ነበር? አንቺ ከመጀመሪያውም ከመነሻውም ጀምሬ እኔ አባቴን አግኝቼው ልሙት ከፈለግኩ ብዬ ነው ወስኜ የመጣሁት ነው የምትለው። ና እዛ በአብሯቸው የሰለጥኑ ባሉ ወጣቶች መካከል ያለውን ሀሳብ እንድትነግረኝ ጠየቅኳት። ና በጣም በሚያስደንቅ ሁኔታ እንግዲህ የመጀመሪያዎቹ ዘማቾች ምንም ጥያቄ አያቀርቡም እንደነበር ነው የምናስበው። እውነት ነው፣ ገብተውም የሞቱት የመጀመሪያዎቹ ናቸው። በዚህኛው በእኛ ዙር በነበሩ ስልጠና ውስጥ ግን ወጣቱ በጣም ነው የሚጠይቀው አሰልጠኞቻቸው ነው፣ ለምንድን ነው ከአማራ ሕዝብ ጋር የምንጣላው? እኛ ከአማራ ሕዝብ ጋር ተዋልደናል። ቤተሰቦቻችን የሚነግሩን ታሪክ አንድ አይነት ሕዝቦች እንደሆንን የተዋለድን እንደሆንን ነው የምናውቀው። በዛ ላይ መከላከያ ወደ ትግራይ ገብቶ ሲያደርስ ያየነው ጥፋት የለም። ምናልባት እንኳን ብለው አንድ ሌላ ሀሳብ የሚያነሳ ጥቂት ሰው ምናልባት ኤርትራ ሰራዊት የገባ ጊዜ ነው እቃ ተዘረፈ ተብሎ በቴሌቪዥን ሲነገር የሰማነው እና ያየነውን ብንዋጋም ከሻቢያ ጋር ነው እንጂ ከአማራ ህዝብ ጋር የሚያጣላ ታሪክ ምንድን ያለን የሚል ጥያቄ ነው የሚያነሱት። እና ይህን ጥያቄ ሲያነሱ ግን አሰልጣኞቹ አያስሯቸውም? ምንድን ነው የሚሏቸው? አልኳት። ሁለትና ሶስት ወጣት ቢሆን ይህን የሚጠይቀው ወስደው ሊያስሯቸው ይችሉ ነበር። ግን የሁሉም ሰልጣኝ ጥያቄ ነው። የሁሉም ሰልጣኝ ጥያቄ ስለሆነ እንዴት አድርገው ይወስዷቸዋል? ስለዚህ ይህንንም ጥያቄ ከሰሙ በኋላ ያለህ አማራጭ መዋጋት ነው ብለው ጭነው አምጥተውንም እዛ በቆየንባቸው ጊዜያት ከስብሰባ ሳንላቀቅ ከግምገማ ከማን ጋር ነው የምንጣላው? እኛ አንጣላም፣ አንዋጋም የሚል ትውልድ ነው ያለው። ሁሉም በግዳጅ የመጣ ትውልድ ነው አሁን ያለው ወደዚህ እኛን እስካገኛችሁበት ድረስ ያለው ጊዜ ብላን የገለጸችልኝ። ና ያው ይሄኛውን ነገር በአካል ሄደን ማየታችን እኔ በጣም የተደሰትኩበት ነገር አንደኛም የማህበረሰቡ ስሜት ምንድን ነው የሚለውን ውስጤ ይጠይቅ ነበረ። የእውነት ግፋ ብለው የሚል ማህበረሰብ ነው ያለን ወይስ አንዳንድ ጊዜ በምንሰማው በጥቂት ሰዎች በምንሰማው የቴሌቪዥን ፕሮግራም የተሳሳተ ማህበረሰብ ነው፣ የካድሬዎች አስተሳሰብ ነው አሁንም ህዝቡ ውስጥ ያለው አምኖበታል የሚለውን በግልጽ ማስቀመጥ የቻለ ቆይታ ነው ያደረግ ነው። በተመሳሳይ ደግሞ እዚህ መጥተው እየተደረገላቸው ያለውን እንክብካቤ እንግዲህ እጃቸውን እንዳይሰጡ የተነገሩበት ነገርና በኋላ ላይ እያዩት ያሉትን የነገሩንን በነገራችን ላይ ከቀረጻ ውጭ የሆኑ እንዲያጫውቱኝ አድርጌያለሁ። ምናልባት ስትቀረጽ የመንግስት ትዕዛዝም መስሎ ስሜታቸው ደብቀው እንዳይናገሩ ከሚል ከቀረጻ ውጭ አውርቻቸዋለሁ። ምንድን ነው ውስጣችሁ ያለው ስሜት? እርስ በርስ ስታወሩ እጃችሁን መስጠታችሁ ልክ ነው ብላችሁ ነው የምታምኑት ወይስ ሌላ ትርጉም? እንደተባረረ የ93ቱ ክፍፍል በኋላ እንደተባረረ ተመልሶ ወደ ትግራይ በሌላ ፓርቲ ቅስቀሳ ለማካሄድ ሲመለስ የማህበረሰቡ አንድ አባባል ጠቅሰን ነበረ፣ ያፈረሰ ቄስ መልሶ ቤተ መቅደስ ገብቶ አያስቀድስም የሚል አባባል በማህበረሰቡ ዘንድ ከተፈጠረለት በኋላ ማህበረሰቡ እንዲቀባበለው ተደረገና ያ ሰው በዛ አካባቢ ምንም ዋጋ የሌለው ሰው እንደሆነ እንዲገለጽ ተደርገዋልና ይህኛው አባባል ምናልባት አሁን ስለ ቲፒኤልኤፎች ስናስብ ትላንት በተለያየ መንገድ ያሴሯቸውን ሴራዎች የፈጠሯቸውን የጻፏቸውን ስክሪፕቶች የተወኗቸውን ትወናዎች ታሳቢ አድርገህ ቆም ብለህ ካላሰብክ ትላንት ራሳቸው የሰሯቸውን ታሪኮች የምንላቸውን ደግመህ አንተ ላይ እንድትሸከም ልትደረግ ፈቅደሃል ማለት ነው። ምክንያቱም በንስሐ ራሳቸውን ሲያጸዱ አላየናቸውም።
መሳሳታቸውን አምነው ሳይሆን ለተለየ ወይም ለተሻለ የስትራቴጂክ ቦታ መልቀቃቸውን ነው የነገሩን እንጂ እዚህ ጋር ጥፋት ስለደረሰ ትውልድ ስለሞተ አዝነው አስበው እንዳልተመለሱ ነግረውናል። እስካሁንም ከ100% በላይ ልክ በሆነ መንገድ ህዝቡን እያስተዳደሩት እንደሆነ ሊነግሩን የፈለጉ የህወሓት አመራሮች በመከላከያ ጫና አሁንም ትግራይን ተቆጣጥረህ እጃቸውን እንዲሰጡ ማድረግ እንዳልኩ ሌላ ስህተት መድገም ነው የሚሆነው። በሁለት መንገድ ነው እኔ እዚህኛውን መግለጫ ሀሳብ የተቀበልኩት። አንደኛው ባለፉት ጊዜያትም በሬዲዮም ይመስለኛል፣ ምክንያቱም ሬዲዮ ለትግራይ ህዝብ ይደርሳል ብለን ስለምናስብ እነዚህ የአማራ ክልልን ጨርሶ ነጻ ካወጣ በኋላ መከላከያ በሚቀጥለው ትግራይን ነጻ ማውጣት ከሆነ ሀሳቡ ቀድሞ በህወሓት አመራሮች የሚሰሩ ድራማዎችን መገንዘብ ማወቅ ያስፈልጋል። እልቂት ይፈጸማል፣ በማን ልብስ፣ በማን ሚሊተሪ፣ በማን መሳሪያ? በመከላከያ። ወንጀሎች ይፈጸማሉ፣ ይሰራሉ፣ በማን? በመከላከያ ልብሶች። ስለዚህ ይህን ከመሆኑ በፊት መጀመሪያ መታወቅ ያለባቸው ነገሮች ለህዝቡ ማሳወቅ ያስፈልጋል እያልን ነበርንና ልክ ይሄኛውን ነገር ስሰማ ከምንም በላይ ተደስቻለሁ እኔ። ምክንያቱም በትላንትናው ስህተት ውስጥ የመከላከያ ስም ጠቁሯል። ህዝቡን ለማዳን በተደረገ በተከፈለ መስዋዕትነት የመከላከያ ስም ጎድፏል። መከላከያ እንደ ጠላት ተቆጥሯል። ነገር ግን ዛሬ እየመጡ ያሉ ወጣቶች ያገኘናቸው ያልናቸው ምርኮኞች ከመከላከያ ጋር ጸብ እንደሌለ በህዝቡ ውስጥ በማህበረሰቡ ዘንድ መከላከያ የነበረው አክብሮት በአካል እዛ የነበሩ ልጆች ደግሞ ነግረውናል። ነገር ግን ህዝቡና አሁን የነገሩንን ምርኮኞች አንድ ናቸው ብለናል። ቲፒኤልኤፍ ደግሞ ከህዝቡ ጋር አንድ አይደለም፣ ከህፃናቱም ጋር አንድ አይደለም። ስለዚህ ሌላ ድራማ ሊሰራ እንደሚችል፣ ሌላ እልቂት ሊፈጽም ራሱን እያዘጋጀ እንደሆነ ማወቁ ከምንም ነገር በላይ ከአንድ መሪ የሚጠበቅ ብቃት ነው። ከአንድ አገርን ከሚመራ የመንግስት የሚጠበቅ ትክክለኛ ውሳኔ ነው ብዬ ነው የማስበው፣ እና ትልቅ ውሳኔ ነው። ነገር ግን እስከ መቼ ነው የትግራይ ህዝብ ታዲያ በቲፒኤልኤፍ እጅ የሚቆየው የሚለውን አሁንም እያንዳንዱ በህወሓቶች ትግራይ ህዝብ ላይ እየደረሰ ያለን ጥፋት የሚያመው ትግራዋይ ጥያቄ መሆን መቻል አለበት። አንድም ቀን ለምሳሌ አንድ ምሳሌ ላንሳ። ገና ከመሄዳቸው በፊት እነ ሞንጆሪኖ አቶ ስዩም ምናምን የሚሰበስቡት የተማረ የሚባለው የትግራይ ተወላጅ የተለያዩ መድረኮች ተዘጋጅተው ነበረ እና አብዛኛዎቹ ዶክተሮች ናቸው፣ ፕሮፌሰሮች ናቸው ተጋሩ ስብሰባው ላይ የሚገኙት እና ያኔ ጦርነቱ ከመጀመሩ በፊት ግን እነሱ ታጥቀው እያሰቡ በነበረ ጊዜ ነው ይህንን ታሪክ ብለው የነገሩኝ። እና ጦርነት ለመጀመር እንደሚዘጋጁ ህወሓቶች ሲነግሯቸው እነዚህን ምሁራን በጣም አዘኑ። ማለት ትግራይ ውስጥ ገና ለመልማት እንኳን መሪ እየጠበቀ ያለ ህዝብ ነው። ገና ለመልማት መሪ እየጠበቀ ያለን ህዝብ ይዘህ ጦርነት ልንጀምር ነው የሚል ሀሳብ ከመሪዎቹ ሲመጣ እነዚህ ምሁራን ደነገጡ እና እንዴት ነው እናንተ በዚህ ሰዓት ስለ ትግራይ ህዝብ ጦርነት የምታወሩት? የትግራይ ህዝብ በዚህ ሰዓት ኮሚኒኬሽኑ ቢቋረጥ፣ መብራት ቢጠፋ፣ ባንክ ቢዘጋበት፣ ውሃ አገልግሎት፣ የህክምና ብለው የሚያስፈልገውን ነገር በሙሉ በሚያቀርቡበት ሰዓት መብራት ቢጠፋበት የትግራይ ህዝብ አንድ ቀን ምን ሊሆን እንደሚችል እንዴት መገመት አቅቷችሁ ነው በዚህ ሰዓት ስለ ጦርነት የምታወሩት ብለው አንድ ዶክተር ጠየቀ እና የሞንጆሪኖ መልስ ምንድን ነው የነበረው? መቀሌ ውስጥ አንድ ቀን መብራት ጠፍቶ አዲስ አበባ ሊበራ ሞተናላ? አያደርገውም፣ እናያለና የሚል በፉከራ የታጀበ ንግግር ተናገረችና ሰዎቹ መሸማቀቅ ጀመሩ። ዶክተሮቹም ፕሮፌሰሮቹም እዛ የነበሩት ምሁራን ማለት ነው። እንዴ እነዚህ ሰዎች አናቃቸውም እንዴ? ለካ ይህንን ማድረግ አይቻልም ከየትኛውም አካል፣ ለካ ይህንን የሚያሸንፍ ብቃት ያላቸው ሰዎች ናቸው ብለው በመጠየቃችን ተሳቀቅን አሉ እነዛ የተማሩት። ነገር ግን የትግራይ ህዝብ አንድ ቀን አይደለም አንድ አመት ከምናምን ጨለማ ውስጥ ነው ያለው፣ ረሃብ ውስጥ ነው ያለው፣ የህክምና መድኃኒት እጦት ውስጥ ነው ያለው። ያቺ አንድ ቀን ጠፍታ አዲስ አበባ አትበራም ብላ ያለችው ሴት አሁን ራሱ የት እንዳለች አናቃትም። በምን ሁኔታ ለራሷ በምን አይነት ጥበቃና እንክብካቤ ውስጥ ማንም የሚገምተው ነው።
ይሄን ሁሉ አልፎ እዚ መከራ ውስጥ ያለን ህዝብ አሁን ስቲፒኤልኤፍ ነው ወይ የሚታደገው? ህዋሃቶች ናቸው ወይ የሚታደጉት? አሁንም ከአመት በፊት እንዲ ብለውን አንድ አመት ሙሉ ጨለማ ውስጥ ያለ ህዝብ ይዘን ማን ነው የሚታደገው ታዲያ? ምክንያቱም መከላከያም የኢትዮጵያ መንግስትም ከዚህ በላይ ይሄንን ሐላፊነትና ግዴታ በተዋጣው ባለበት ጊዜ ስሙ ጠልሽቶ ነው የወጣው። ይሄንን ላለመድገም እኔ ማህበረሰቡ ከራሱ ምስኪ መጣ ነፃ የማውጣትንም አስተሳሰብ ከራሱ ከህዝቡም እንዲመጣ በሚል ለመጠበቅ ሲባል እንቅስቃሴው ቆሟል። ነገር ግን የትግራይ ህዝብ የተለያየ አካባቢ ያለ ትግራዋይስ ምንድነው ማድረግ ያለበት? እኔ አንተ እኛ ሁላችንም በየትኛውም አካባቢ ምንገኝ ተጋሩ ከዚህ በኋላ ሌላ የጨለማ ጊዜ መጠበቅ አለበት የትግራይ ህዝብ? ህወሓቶች እጃቸውን እንዳይሰጡ ተላልፈው እንዳይሰጡ ተብሎ 5-6 ሚሊዮን መራብ አለበት? መጠማት አለበት? ባንክ አገልግሎት ማጣት አለበት? እስከ መቼስ ነው? መድረክ ሊዘጋጅ ይገባል። የኢትዮጵያ ህዝብም ሊተባበረን ይገባል። በዚህ ጉዳይ ላይ እኛ ብቻችንን አይደለም ይሄን ጉዳይ ምን ወጣው። ስለዚህ ውሳኔው መግለጫው በዚህ መንገድ ተረድቻለሁ። መፍትሄ ደግሞ ያስፈልገናል። መግለጫው ብቻ በቂ አይደለም። መፍትሄ የሚያስፈልገን ህዝቦች ነን። በዚህ ጉዳይ ላይ መወያየት ይገባናል። እንዴት እንወያይ? መቼ እንወያይ? ከማን ጋር እንወያይ? እኛ እያንዳንዳችን ዛሬ እኔን መጀመር አለብኝ ብለን መነሳት መጀመር አለብን። ምክንያቱም አንተን ነፃ የሚያወጣ አካል ማንም አይደለም። ራስህን ነፃ የምታወጣው በግለሰብ ደረጃ እኔ ባበበሽ ደረጃ ማንም ሰው ነፃ አያወጣኝም። ራሴ ነኝ ነፃ ለማውጣት መዘጋጀት ያለብኝ። ነፃነት ማንም መጥቶ አይሰጥህም፣ አይቸርህም። ነፃነት አንተ በተረዳኸው ልክ ነው የምታገኘው የምትታገልለት። ዲያስፖራ መጥቶ ነፃነትን እንዲያጎናጽፈኝ አልጠብቅም። ሌላም አካል እንዲመጣ ወይም ምናልባት የቀረበ ልመና የሚሆነው ፈጣሪን መለመን ነው የሚሆነው። የነፃነትን ምንድን ነው ጣዕም አጣጥሜ እንዴት እንዲሁ የሀገር ሽማግሌዎችም ስናስብ ከህዝቡ የወጡ ሰዎች ናቸው። እኛ አሁን መፍትሄ ሊያመጡ ይችላሉ ብለን በልዩ ስም እየጠራ ናቸው ያለ ናቸው። ግን መጀመሪያ እስቲ ህወሓትን ለምደው ሽብርተኛ ያል ነው የሚለው ቃል አንዳንዶችን ስሜታዊ ያደርጋቸዋል። ምክንያቱም የዛኔ የ17 ዓመት የትግል ታሪክ ሲነሳ አሸባሪዎቹ አሁንም በህይወት አሉ። አላማውን የትክክለኛውን አላማ እውነትም ለነጻነት ነው ብሎ የተሰዋው ትውልድ ቤተሰብ ደግሞ ያመዋል፣ የእውነትም ያመሃል። ምክንያቱም አላማው የተሰውለት አላማ ልክ መስሎ እስከተሰዉ ድረስ ቤተሰብም ልጆቹን እስካሰዋ ድረስ ያንን አላማ ጥቂት አሸባሪዎች ለራሳቸው ጥቅም መንዘረው ቢጠቀሙበትም ትውልድ ያለቀበት ህዝብ ነው ግን። ስለዚህ ከዚህ አንጻር በአሸባሪነት የሰየምነውን ህወሓት ቅር የሚያሰኛቸው ሰዎች ሊኖሩ ይችላሉ። ነገር ግን እንደው ፋታ አይሰጥም። ቲፒኤልኤፍ የታወቀ ነው። በየትኛውም ህዝብ ውስጥ ሲገባ ህዝቡ ፋታ እንዳይኖረው አድርጎ ነው አገርን የሚያስተዳድረው። ትግራይም ከገባ በኋላ እንደዛን ያደረገው ከተንቤንም ወጥተው ወደ ከተማ መከላከያ ሲወጣ ያደረጉትም ህዝቡ ፋታ እንዳያገኝ ነው። ፋታ እንዳያገኝ የተደረገበት ምክንያት ታሪኩ ፋይሉ እንዳይገለጥ ነው። ፋይሉ በተገለጠ ቁጥር እኛ ሳንሆን ጋዜጠኞች ህዝቡ ራሱ አሸባሪ እንደሚላቸው የታወቀ ነው። እንደ ምሳሌ አንድ ነገር ልጥቀስ። በ67 ዓመተ ምህረት በረሃ ወጡ የተባሉት ሰዎች 100 አይሞሉም። ገና የ67 ዓመቱ ላይ ማለት ነው። 17 በተደጋጋሚ ሲጠቀስ ነው። ወደ እስከ 68 ዓመተ ምህረት በነበራቸው ቆይታ 100 የማይሞሉ ሰዎች ነበሩ። ደርግ 66ን ወደ ስልጣን ሲወጣ ባጭር ጊዜ ውስጥ ነው እነሱ ወደ በረሃ የሄዱት። ደርግን አዩት አላዩት? አላየንም በታሪካቸው። ነገር ግን በ68 ዓመተ ምህረት ሽሬ አካባቢ አንድ ቦታ ላይ አዲያቦ ይመስለኛል ተሃድ የሚባል አንድ ትልቅ ድርጅት የዓለም ባንክ የገንዘብ ድጋፍ የተቋቋመ ትልቅ ድርጅት ተከፈተ ትግራይ ውስጥ በ68 ዓመተ ምህረት 68 ዓመተ ምህረት 67 ዓመተ ምህረት እነሱ በረሃ ወጡን ካሉ በአንድ ዓመት ውስጥ ማለት ነው። ያ ድርጅት የሰዎችንና የእንስሳትን መድኃኒት ለማቅረብ ነው በትልቁ ከኢትዮጵያ ከየትኛውም የኢትዮጵያ ክፍል ቅድሚያ ተሰጥቶ አዲያቦ ላይ ያ ድርጅት እዛ የተቋቋመው። የትግራይ ህዝብ በዛን ሰዓት በትንሹ
እንገምት ቢባል 3 ሚሊዮን ብለን ማስቀመጥ እንችላለን። እነዚህ ያኔ በራህ ያወጡት ታጋዮች ደግሞ እስከ 6800 አይሞሉም ብለናል። ነገር ግን የትግራይ ህዝብ ነው ብዙ እነሱ በራህ ያወጡት ሚዛን ላይ سنናስቀምጣው የሰማይና የምድር ነው። ያን ለህዝብና ለእንስሳት የገባውን መድኃኒት አውድመው የሚያስፈልጋቸውን ሁሉ ይዘው ወሰዱት። ወዴት? ወደ ደደቢት በራህ። ለስንት ሰው? 100 ለማይሞሉ ታጋዮች። የማንን ጉሮሮ ዘግተው የማንን ጤና ነጥቀው ያን 3 ሚሊዮን ብለን የገመትነውን የትግራይን ህዝብ እንስሳቱ የሚታከምበትን። የትግራይ ህዝብ በ68 ዓመተ ምህረት ድህነቱ ሲገለጽ ትልልቅ የሚባሉ ሰዎች ሲነግሩን በትንሹ እከክ እንኳን የእከክ በሽታ ወረርሽኝ ገብቶ በጣም ከመጠቃቱ የተነሳ መድኃኒት አጥቶ በጣት ማከክ ጣት ታሞ ደክሞ በጠጠር የሚያክ ማህበረሰብ የተፈጠረበት ዘመን ነው። ይሄኔ ነው እንግዲህ ለህዝቡ የዓለም ባንክ በርዳታ መልክ የሰጠውን የእንስሳትና የሰውን መድኃኒት ወረው 800 ሰዎች እንዲጠቀሙ በዘርፈው የወሰዱት። የባንኩስ ዘርፈ ይዛ ጊዜ ያርጉት ነው ያዶዋ እና ምናልባት ኪሳቸው ውስጥ አይገባም ህዝባችን ብዬ ነው። መድኃኒት በጣም ወሳኝ ነገር ህዝቡ በዛ ልክ ሲቆጠር እነሱ በራሳቸው ልክ የሚያስፈልጋቸውን መድኃኒት ወሰዱ። አሸባሪነት ከዚህ ይጀምራል። ለራስህም ህዝብ ካለመጥቀም ከማጥቃት መጥቀም አይደለም ባይጎዱትስ ትላለህ አይጥቀሙት ባይጎዱትስ ብለህ ምታስበው ያሸባሪነት ጫፍ ነው የህወሓቶች መገለጫ። ስለዚህ እኛ አሸባሪ ያልንበት ምክንያት መገለጫቸው ይሄ ስለሆነ ነው። ነገም ሌላ ታሪክ አለ እናወራለን። ነገር ግን የሃይማኖት አባቶች አዛውንቶች የተማራችሁ ሰዎች አሁንም ከዛ ማህበረሰብ ስለወጣችሁ ቲፒኤልኤፍን ወይም ህወሓቶችን እንደ አሸባሪ መገለጹ እንደ ስህተት የሚቆጥሩበትን ጫፍ ይሄ እንደሆነ ልኩ እንዲያውቁ ፈልጌ ነው። እሱን መደገፍ ማለት ወይም የሱ ስራ ልክ ነበር ለማለት ከደፈርክ ይሄው ነው ስራቸው። ሌላ እንናገርብኛ ስራቸውን እንናገራለን። ስራቸውን ምንቋቋም ሰዎች ህዝቡን ምን ያህል እንደሚጎዱት እስካየን ድረስ ነው ምንቃወመውና በዚህ አንጻር የሃይማኖት መሪ ያስፈልገናል። በነገራችን ላይ እስከዛሬ የነበሩት የሃይማኖት መሪዎች የተነገረን ከዛ አካባቢ የመጡ ሰዎች ሲነግሩን በትክክል የባዶ 3 የሚባለውን ክንፍ የዘረጉት ከሃይማኖት መሪዎች ነው የሚጀምረው። የሃይማኖት መሪዎች እንል እስልምናም ክርስትናም ላይ ያሉት ማለት ነው። መስጊድ ውስጥ ካድሬ አለ በራሱ ላይን ክንፎች አሉት ባዶ 3 ይባላል መረጃ ለዋናው ይቀበል ይሰጣል ከዛ ወደ ህዝቡ ይሰራጫል። ከዚህኛው አስተሳሰብ የወጣ የሃይማኖት መሪ ያስፈልገናል ነው ይላል ያለን። ምናልባት እስካሁን ያላየናቸውን እስቲ እንያቸው። ምን አለበት አማራጭ እኮ የተፈጥሮ ስጦታ ነው የሰውይ ስጦታ እኮ አይደለም። ሌላውን አማራጭ እንየው። ህዝባችን ምን ተታደግበትን ሌላ አማራጭ አለን። ስለዚህ አሸባሪ የሚለውን ቃል እንደው እንደ ቁስል እንዳማቸው አሸባሪነት በዚህ ስለሚገለጸው ዋል ካልን ሰዓት አንጻር ያው እዚ ማጠናቀቅ ግድ ይለናል። ምናልባት ከመጨረሻችን በፊት ያው በቀጣይ ሳምንት በነግራችን ላይ ይሄ በጣም ትልቅ ጉዳይ ነው። በቀጣይ ሳምንት ምናልባት ሮብ በሚኖርን ስለ ሀገር ዝግጅትም የምናነሳው ነው የሚሆነው ማለት ነው። በመጨረሻ እንግዲህ የስለ ሀገር ዝግጅት ፖለቲካ ማህበራዊ ጉዳይ እንዲሁም ደግሞ ባህላዊ መሰል ጉዳዮችን እንዳሳለና በዚህ አጋጣሚ ማህበራዊ ጉዳይም የተመለከተ አንድ በጣም መሳዝና ልብ የሚነካ ነገርም ስላለ ነው። ቤተሰቦቹ ሞስት ሁሉም በዙሪያው ያሉ ሰዎች የሉም አጥቷቸዋል። አሁን ደግሞ እሱ በኩላሊት በሽታ የተሰቃየ ያለ ወንድማችን ነው። እንግዲህ ይሄን በተመለከተም እንግዲህ አራያ ምናልባት ሰፋ ያለ ሐሳብ ስላለ መረጃ ስላለ እሱ ለተመልካቾቻችን ገረልና እናጠናቀቃለን። በጣም ጥሩ። እንግዲህ ይሄ ልጅ አድል አባዲ ይባላል። ለቤቱ የመጨረሻ ልጅ ነው። ቤላ የቀድሞ ቀበሌ 18 ውስጥ ተወልደ ያደገ ነው። በጣም ይገርማል። ዳይሬክተራችንም ያስመለክተናል፣ ምስሉንም ያሳየናል። እሺ እንግዲህ ይሄ ቤተሰብ የደረሰበት ነገር በጣም ነው የሚያሳዝነው። የመጀመሪያ ልጃቸው ኢብራሂም አባዲ በወባ ወደ ሐረር አካባቢ ሞተ። ቀጥሎ እንግዲህ በትሩ አባዲ ሁለተኛው ልጅ ሞተ። ሶስተኛ አባት ሞቱ፣ አቶ አባዲ ሺሼ። ቀጥሎ እናት ወይዘሮ አሚና ሞቱ። ከዛ በኋላ እዚህ ሀገር እንደመጣሁኝ ካሊዱ አባዲ በስለት በሩ ላይ ተወክቶ ሞተ። ከዛ በሁለት ወር ውስጥ እዚህ እንግዲህ አሁን ይያለኝ በሁለት ወር ውስጥ ሐላዊ ሞተ። እንግዲህ ይሄ ልጅ ነው የቀረው። ይሄ ልጅ ሁለት ኩላሊቶቹ በሽተኞች ሆነ።
ይህ ሁሉ ቤተሰባቱ አሁን በዚህ በአንድ ወር ውስጥ እግሩ መሄድ ስላቃተው ሰውነት መቋቋም ስላልቻለ እግሩ እንትን ሆነ፣ ብረት አስገባ፣ እሱም ወለቀ። በጣም ባሰቃቂ ስቃይ ውስጥ ይገኛል። ይህን ልጅ ባካችሁ ኢትዮጵያውያን እናትርፈው። ስልክ ቁጥሩና የባንክ አካውንቱን ሰጣችኋለሁ፣ ግን ለማስታወስ 0913 647998 አድላባዲ አንድ የልድገሞስ 0913 647998 ይህ የመጨረሻውን ልጅ በስቃይ ውስጥ ያለውን ልጅ እንታደገው ባካችሁ። ይሄ ስልክ ቁጥር ነው እንግዲህ የምናልባት የሂሳብ አካውንቱንም ከስር በሚመለከተው አድራሻ ማለት ነው ወደ ሂሳብ አካውንቱ የቻላችሁትን ያክል ልደግፉ ትችላላችሁ። ኢትዮጵያውያን እንግዲህ በመደጋገፍ በመተሳሰብ የሚተካከላቸው እንደሌለ ይታወቃል። በዚህ አጋጣሚ መልእክታችን እንግዲህ በስላገር ስም እናስተላልፋለን ማለት ነው። አዎ እንግዲህ በነገራችን ላይ ከተቀባይ ይልቅ ሰጪ ነው የሚደሰተው። ለራሳችንም ደስታ ስንል ማድረግ ያለብን ጉዳይ ነው። እንግዲህ ለነበራችሁ ቆይታ ጋዜጠኛ አርያ ተስፋ ማርያም እንዲሁም ደግሞ ጋዜጠኛ አበበች ካሳይ በጣም ጠለቅ ያለ ቆይታ፣ በጣም ደስ የሚል ቆይታ ነበረን። በጣም ነው የማመሰግነው። መልካም ጊዜ ይሁንልን። እናመሰግናለን። ክቡራትና ክቡራን ተመልካቾች